በሀያ ቀናት ውስጥ ከ357,000 በላይ ጎብኚዎች የሳይንስ ሚዚየሙን እንደተመለከቱ ተገለጸ። ኢትዮ ቴሌኮም እንዳስታወቀው ባሳለፍነው ሳምንት ቅዳሜና እሁድ ብቻ ሚዚየሙን 109,000 ጎብኚዎች ጎብኝተውታል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንዳሉት ሚዚየሙን በርካታ ጎብኚዎች ከክፍለ ሀገር ጨምሮ ለማየት ጥያቄ በማቅረባቸው የሚዘጋበትን ቀን ለአንዶር እንዲራዘም ምክንያት ሆኗል። ከዚህ ቀደም ሚዚየሙን ለሶስት ሳምንት ለእይታ ክፍት መሆኑ መገለጹን ተከትሎ አሁን ላይ ይሄ ቀን ሲገባደድ ሚዚየሙን ለመመልከት ወረፋ መብዛቱን ወይዘሪት ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ተናግረዋል። በሳይንስ ሚዚየም ውስጥ ኢትዮ ቴሌኮም ለእይታ ያቀረባቸው የፈጠራ ውጤቶችና ተያያዥ የቴክኖሎጂ ስራዎች እንዳሉ ስራ አስፈጻሚዋ ጠቁመው ይህም በብዙዎች ዘንድ ለመታየት እድል እንደፈጠረ አመላክተዋል። ሚዚየሙ መስከረም 24 2015 ዓመተ ምህረት በጠቅላይ ሚኒስትር አብይ አህመድ ተመርቆ መከፈቱ አይዘነጋም። ይህ ሚዚየም የቀለበት ቅርጽ ያለውና መሃሉ ላይ የጉልላት ቅርጽ ያለው ህንፃን የያዘ ሲሆን በሰባት ሄክታር መሬት ላይ እንዳረፈ በምረቃ ስነ ስርዓቱ ላይ መገለጹ አይዘነጋም። የሚዚየሙ ውስጣዊ ክፍል ወደ 1400 ሜትር ስኩዌር ስፋት ያለው ድምፅ የማያስተላልፍ ቋሚና ጊዜያዊ አውደ ርዕይ ቦታዎችን ይዟል።